ኮሮኔል አክሊሉ ስዩም ወይ በክርስትና ስማቸው ወይም ኃይለ ኢየሱስን በዓለም ስማቸው ደግሞ ኮሮኔል አክሊሉ ስዩም ይባላሉ። እግዚአብሔር ነፍሳቸውን ይማርልን ለቤተሰቦቻቸው እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ዛሬ እዚህ እንጦጦ ማርያም ተገኝተን ጸበልተኞች ወይ ደግሞ በጸበል ላይ ብዙ ጊዜ ቆዩ። አንዳንዴ ደግሞ ስንቅ የሚያልቅበት ሁኔታ አለ። ብዙ አስቸጋሪ ነገር አለና ለዛ ነው ዛሬ እዚህ የመገኘው። የዛሬው ምገባ በኮሮኔል አክሊሉ ስዩም ነው። ቤተሰቦቻቸው ናቸው የመገቡልን። እግዚአብሔር ይስጥልን። በጣም እናመሰግናለን። ለብቻችሁም እንደዚህ አይነት የበጎ አድራጎት ስራዎችን በመስራት ብርድ ልብስ በመስጠት ተንቀሳቃሽ ቤት በመስጠት አቅመ ደካሞችን ቤት በማደስ ማህበራዊ ሚዲያውን የበለጠ ጥሩ እግዚአብሔር የሚደሰትበት ነገር ታደርጉ ዘንድ በእግዚአብሔር ስም እንጠይቃችሁ። እግዚአብሔር ይስጥልን። Thank you.
ነፍሴ ማረለ የኮሮኒል አብዱል ሲዩምን ወይን ማይለ ኢየሱስን ነፍሴ ማረለ ነፍሴ ማረለ ልክ እንደዚህ ደግሞ አሁን እንጦጦ ማርያም ጸበልተኞች በጣም አሉ ሲቆሙች እነሱንም መግበን የመጣ ነው በዚህ በኮሮኒል አብዱል ሲዩም ስም ማለት ነው እግዚአብሔር ይስጥልን ነፍሴ ማረለ ጤና ይስጥልኝ ተከበራችሁ ወንድሞቻችን እህቶቻችን ህፃናትን ጭምር እንደምን ዋላችሁ እንደምን ቆያችሁ የዛሬውን ምገባ የቤት ውስጥም ሆነ የዛ የጸበል ቦታ ወይም ስንቅ ያደቀባቸውን ሰዎች የመገቡልን የኮሮኔል አክሊሉ ስዩም ወይም ኃይለ ኢየሱስ ቤተሰብ ነው እግዚአብሔር ይስጥልን ነፍስ ይማርልን የኮሮኔል አክሊሉ ስዩም ኃይለ ኢየሱስ ነፍስ ይማርልን ሌሎቻችሁ እንደዚህ አይነት የበጎ አድራጎት ስራዎችን ለመስራት ተፈልጋችሁ በ0911172 0949465946 መደወል ይችላላችሁ። ዋትስአፕም አለ፣ ቴሌግራም አለ፣ እንደዚሁም ቫይበር አለ። በቀጥታ ጎጃም በረንዳው ደጋው ቴሌ ፍለክ ታገኛላችሁ። በያላችሁበት እንደዚህ አይነት የበጎ አድራጎት ስራዎችን ለመስራት ማህበራዊ ሚዲያ ላይ በማስተላለፍ እንደዚሁ ማህበራዊ ሚዲያውን የበጎ አድራጎት ምንጭ እንድታደርጉት እግዚአብሔር ይመስገን። ሰላም አለኩ።